እንግዲህ ከክለቦች ጋራ በተያያዘ የሚወጡ አዳዲስ መረጃዎች ምንድናቸው የሚለውን እናንሳና በነዛ ላይ ሐሳቦችን እንለዋወጥ። ቶኒ ማርሲያል ማንቸስተር ዩናይትድ ለቆ ወደ ስፔን ፕሪሚየር ሊጋ ወደ ሲቪያ እንዳቀና ሁላችንም እናስታውሳለን። 26 አመቱ ነው። ይሄን ልጅ ወደዛ በመሄዱ ምክንያት ሲቪያዎች በጣም ተደስተዋል። የማንቸስተር ዩናይትድ ሰዎችም ተከክለኛ ውሳኔን ወስነናል ይላሉ። አሁን ማንቸስተር ዩናይትድ አንቶኒ ማርሲያልን የውድድር አመቱ ሲያበቃ የውሰት ኮንትራቱን ሲጨርስ በሲቪያ ወደ ማንቸስተር ዩናይትድ እንዲመለስ አይፈልጉም ተብሏል። ይልቁንም የቶተንሃሙን ሃሪኬንን ለማስፈረም ስለሚፈልጉ ይሄንን ሃሪኬን የተባለውን ተጫዋች ለማግኘት በሚያደርጉት ጥረት አንቶኒ ማርሲያልን የመጠቀም ፍላጎት እንዳላቸው ESPN በዝር ዝር መረጃውን ይዞ ወጥቷል። ስለዚህ አንቶኒ ማርሲያል ወደ ማንቸስተር ዩናይትድ የመመለስ እድሉ በጣም አነስተኛ ነው። ይልቁንም ሌሎች ማንቸስተር ዩናይትዶች የሚፈልጓቸውን ተጫዋቾች ማግኛ አድርገው ሊጠቀሙበት ይችላሉ ተብሏል። ማንቸስተር ዩናይትድን በተመለከተ ቴሌግራፍ ላይ የወጣ ሌላኛው መረጃ የሚያሳየው 60 ሚሊዮን ፓውንድ የሚከፍል ሊወስደው ይችላል ተብሎ በቤኒፊካ ዋጋ የተቆረጠለት የዩራጓይ ዜግነት ያለው ዳርዊን ኑኔዝ የሚባል ተጫዋች አለ። ይህንን ተጫዋች በነገራችን ላይ በጣም ብዙ ክለቦች ይፈልጉታል። ስለዚህ ማንቸስተር ዩናይትድ ከፈላጊዎቹ መካከል አንዱ ነው። እንደውም የማንቸስተር ዩናይትድ ፍላጎት ልጁን ለማስፈረም በጣም ትልቅ ነው ተብሏል። ስለዚህ 60 ሚሊዮን ፓውንድ ለዚህ ተጫዋች ለማውጣት ማንቸስተር ዩናይትድ ፍላጎት አላቸው ተብሏል። ግን ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ ይኖራል ወይስ አይኖርም ማንም እርግጠኛ ሆኖ መናገር አይችልም። ስለዚህ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ የሚሳተፍ ከሆነ ዳርዊን ኑኔዝን የማግኘት እድሉ ይጨምራል። በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን ውጤት ለማምጣት የሚቸገር ከሆነ ደግሞ ማንቸስተር ዩናይትድ ይህንን ልጅ ሊያጣው ይችላል ተብሏል። ኑኔዝም እንደዚሁ ለፖርቹጋሉ ክለብ ለቤኒፊካ መልእክት አስተላልፏል። ይሄ ደግሞ ሌላ ወሬ ነው። የእሱ መልእክት ደግሞ የሚለው ምንድን ነው? ከፖርቹጋል ሊግ መውጣት እፈልጋለሁ፣ ወጥቼ የእንግሊዝ ፕሪሚየር ሊግ ላይ ተሳታፊ መሆን ነው የምፈልገው ስላለ በእንግሊዝ ፕሪሚየር ሊግ ያሉ የዳርዊን ኑኔዝን ፊርማና አገልግሎት የሚፈልጉ ክለቦች የበለጠ ቦስት አድርገዋል። ምክንያቱም እሱም ከቤኒፊካ ጋር መለያየት ይፈልጋል፣ ምክንያቱም እሱም በእንግሊዝ ፕሪሚየር ሊግ መጫወት ይፈልጋል። ስለዚህ እኛ የምንፈልገውን ያህል እሱም በፕሪሚየር ሊግ መጫወት የሚፈልግ ከሆነ ስራውን ቀላል ያደርግልናል የሚል መረጃ አላቸው። ለአርሰናል ደጋፊዎች ፉትቦል ዶት ሎንዶን ላይ የወጣውን መረጃ ልናነሳ እንችላለን። አርሰናል የዩቬንቱስ እና የአርጀንቲና ብሔራዊ ቡድን የፊት መስመር ተጫዋች የሆነውን ፓውሎ ዲባላን 28 ዓመቱ ነው ለማስፈረም ከፍተኛ ጥረት እያደረገ ነው የሚገኘው። እንደውም በዛ ቦታ ላይ ሊያስፈርማቸው ከሚያስባቸው ተጫዋቾች በሙሉ በጣም ተመጣጣኝ በሆነ ረከስ ባለ ዋጋ ፓውሎ ዲባላን የማግኘት እድል አለው ተብሏል። ስለዚህ ይሄኛውን እድል ለመጠቀም በአርሰናል በኩል በጣም ጠንካራ ደፋ ቀና አለ የሚል መረጃ ወጥቷል። ሌላ ማንቸስተር ዩናይትድን በተመለከተ የወጣው እንግዲህ ኤሪክ ቴን ሃግን የተመለከቱ መረጃዎችን እያለ እያነፈነፈ ነው አሉ ማንቸስተር ዩናይትድ ስለ ሰውየው ምን አሁን ለአያክስ አምስተርዳም ሰውየውን በፈልጋቸው ምን ያህል የካሳ ክፍያ ያስከፍለኛል የሚል ከሰውየው ጋር የሚኖሩን አጠቃላይ ገንዘብ ወጪ ምን ያህል ድረስ ሊሄድብኝ ይችላል መረጃ በደንብ እያነፈነፈ ነው የሚገኘው ተብሏል። ስለዚህ ይሄ ማንቸስተር ዩናይትድ በደንብ እየፈለገ ነው የሚባለው መረጃ ወደ ሰውየው ምን ያህል እያዘነበለ መምጣቱን ያሳያል ነው። እንግዲህ እሳቸውን ለስራ ቅጥር ቃለ ምልልስ ጠርቷቸው አነጋግሯቸዋል። ፖሼቲኖን ለስራ ቅጥር ቃለ ምልልስ ጠርቶ አናግሯቸዋል። ስለዚህ አሁን ከፖሼቲኖ ጋር በተያዘ ኮምፐንሴሽን ለፓሪስ ሳን ዠርማን ይከፈላል ወይ ምን ያህል ነው የሚሆነው ያንን እየመረመረ አይደለም ማንቸስተር ዩናይትድ። ይልቁንም ማንቸስተር ዩናይትድ የኤሪክ ቴን ሃግን ጉዳይ በዚህ መጠን ወደ ታች ወርዶ እየጠየቀ ነው ሲባል ሰውየውን የማንቸስተር ዩናይትድ ቀጣዩ አለቃ ለማድረግ እየተዘጋጀ መሆኑን በትክክል ያሳያል። ስለዚህ ከኤሪክ ቴን ሃግ ጋር ማንቸስተር ዩናይትድ ስር የሰደደ ግንኙነት እየፈጠረ ነው የሚገኘው። ይሄንን ሲሉ ደግሞ ስካይ ስፖርቶች ናቸው የዘገቡትና ዝም ብሎ አለፍ ገደም ሲባል የተፈበረከ ወሬ ምናምን አይደለም። ስፖርትስን በዚህ አይነት ወሬ እንትን አለለውም። ቴን ሃግን ማንቸስተር ዩናይትድ ሊቀጥር የሚችልበት እድል ስለሰፋ ደግሞ አዳዲስ ተጫዋቾችን ማንቸስተር ዩናይትድ እንዲያገኝ ምን ያህል ሊያግዙት እንደሚችሉ በዛው ተያይዞ ደግሞ እየወጣ ነው ያለው። ለምሳሌ ብለሽ ብትወስጂ ከፒኤስቪ አይንሆቨን ማንቸስተር ዩናይትድ የሚፈልጋቸውን ተጫዋቾች ኤሪክ ቴን ሃግን የሚቀጥር ከሆነ በቀላሉ ያገኛቸዋል ተብሎ ስማ
ስማቸው የሚጠቀሱ ተጫዋቾች አሉ። ስለዚህ ይሄ የሆላንድ ብሔራዊ ቡድን የፊት መስመር ተጫዋች ኮዲ የሚባል አያክስ አምስተርዳም ላይ ያሉና ማንቸስተር ዩናይትድን ያገለግላሉ ይጠቅማሉ በማንቸስተር ዩናይትድ እንዲፈርሙ ቢደረጉ ለማንቸስተር ዩናይትድ መሻሻል የዋንጫ ተፎካካሪ መሆን ዋንጫ ማሸነፍ ትልቅ አስተዋጽኦ ይኖራቸዋል የሚባሉ ተጫዋቾች አሉና ኤሪክ ቴን ሃግ ለማንቸስተር ዩናይትድ በሜዳ ላይ ውጤትም ተጫዋቾችን በማስፈረም ሂደትም ትልቅ ገዛ ሊያደርጉ ይችላሉ ተብሎ እየተጠበቀ ነው ያለው። ስካይ ስፖርትስ ብቻ ሳይሆን ሌሎች ሚዲያዎችም ይሄንን በስፋት ያነሱት ይገኛሉ። አሁን ለኔ የመጨረሻ የሚሆነው ኢንተር ሚላን ሮሜሎ ሉካኩን ከቼልሲ መዋስ ይፈልጋል። ሮሜሎ ሉካኩም በደስታ ሊቀበለው ይመስላል። ለቼልሲ ግን ትልቅ ይሳራ ነው። ምክንያቱም ለተጫዋቹ ዝውውር ኦልሞስት ወደ 100 ሚሊዮን በቃ 100 ቢጠጋገው ወደ 100 ሚሊዮን አካባቢ የተጠጋ ወደዛ የተጠጋ ገንዘብ አውጥቷል እና ሮሜሎ ሉካኩ ቼልሲን በተፈለገው መጠን አላገለገለም ወይም በቼልሲ ውጤታማነት ላይ የተጫወተው ሚና የተጠበቀውን ወይም የወጣበትን ያህል ገንዘብ አይደለም። ኢንተር ሚላኖች እንደገና ታውሰው የደሞዙን የተወሰነ ፖርሽን እነሱ ከፍለው ወይ ሙሉ በሙሉ የደሞዙ ወጪውን ሸፍነው ሊወስዱት ደግሞ ይፈልጋሉና ቼልሲ በዚህ ስማማል ነው ነው ሮሜሎ ሉካኩ ሊስማማ ይችላል ሊደሰት ይችላል የደሞዝ መጠኑ ስለማይቀነስበት እሱ ደስተኛ ሆኖ የሚጫወተው በኢንተር ሚላን ወይም በጣሊያን ሴሪኤ ይመስለኛል። አሁን በጣም ተመችቶት እንደነበረ ተናግሯል እሱም ራሱ። ቼልሲ ግን እንግዲህ ከቶማስ ቱኸል ጋራ ያው ብዙ መግባባት አልቻሉም ይመስላል እሱ እንደተናገረው ከሆነ ይሄ ማስተያየቱ ብዙ ጣጣ እንደመጣበት እናስታውሳለን። አዎ ይቅርታም ብሏል። ሌላ ግን አሁን የፒኤስቪን ጉዳይ ስታነሳ አንደኛው ለማንሳት ያሰብነው ነገር የቀድሞ የማንቸስተር ዩናይትድ ተጫዋች እንደዚሁ ሩድ ቫን ኒስተልሮይ የፒኤስቪ አሰልጣኝ ሆኖ እንደተቀጠረ የሚገልጹ መረጃዎች እየወጡ ነው። በዚህኛው የውድድር አመት ሳይሆን ስራ የሚጀምረው በሚቀጥለው የውድድር አመት ማለትም በ2022 23 የውድድር አመት ጀምሮ የፒኤስቪ ኢንዶቨን አሰልጣኝ ሆኖ ስራውን ያከናውናል ተብሏል። በጣም ብዙ የማንቸስተር ዩናይትድ ደጋፊዎች ያስታውሱታል ትልቅ ተጫዋችም ስለሆነ 100 ጎል አግቢ ነበር። አዎ አንድ ጊዜ እዚህ ሀገር ግርግር ተነስተው ነበር ተሰሻለሽ ለምን ሩድ ቫን ኒስተልሮይ ኢትዮጵያ መጣ ተብሎ እዚህ ሆቴል አለላችሁ እንዴ ታንጂ አንየ አላስተውስኩት ነው ተብሎ በሬዲዮ ተነገረ። በሬዲዮ መጥቷል ተብሎ አዎ በኋላ ምን ቢሆን ጥሩ ነው እሱንም ይመስል ሆላንዳዊ አረ በስተት ከአበባ ለማት ጋራ ምናን በተያዘ መጥቶ እሱ ሚሊንታ ቢስ ነው ፎቶውን ዝም ብሎ ይነሳ አረ በሉ እነኛለ ማይ ታይም ዊዝ ሩድ ቫን ኒስተልሮይ ያላ በሻ የወረነ በኋላ ነው በጣም ብዙ ሰው የበዛ ሲመጣ ሩድ ቫን ኒስተልሮይ ያለ መሆኑ የታወቀው እና ተሳቀ። ግን ምን ያህል ተወዳጅ እንደሆነ ምን ያህል የማንቸስተር ዩናይትድ ደጋፊዎች ደግሞ የሚያስታውሱት እንደሆነ የሚገልጽም አንደኛው ነገር ነው። ለማንኛውም ግን ከማንቸስተር ዩናይትድ ጋር በተያዘ 219 ጨዋታዎችን አድርጎ 150 ጎል ማስቆጠር የቻለ ተጫዋች ነው። ስለዚህ በሚቀጥለው የውድድር አመት እንግዲህ የፒኤስቪ አሰልጣኝ ሆኖ ይቀጥላል። 45 አመቱ እንደሆነ የሚገልጹት መረጃዎችን ሳይ ይሄንን መረዳት ተችሏል። እሱም በጣም ደስተኛ እንደሆነ ነው የተናገረው። በተለይ አሰልጣኝ ለመሆን ረጅም ጊዜ ዝግጅት ሳደርግ ነበር ግን አለ አንድ ተጨማሪ አመት የዝግጅት ጊዜ ወይንም የተወሰኑ ጊዜያት ሙሉ አሰልጣኝ ለመሆን የዝግጅት ጊዜ ያስፈልገኛል ብዬ ነበር ማምነው። ግን አንዳንድ ጊዜ በህይወት ላይ በቃ ካቀድከው ጊዜ ቀድሞ የምትፈልገው ነገር ሊመጣ ይችላል። ሁልጊዜ ህይወት ይሄ እንዳሰብከው እንዳቀድከው ማኔጅ የምታደርገው ነገር አይደለም። አንዳንድ ጊዜ ከፍላጎትህ ከቅድህ ውጪ የሆነ ነገር ይመጣል። ስለዚህ ይህንን የመጣውን ነገር ደግሞ ፍላጎቴም ስለሆነ ተቀብዬ አስተናግዳለሁ የሚል አስተያየቱን ሰጥቷል። ስለዚህ አሁን የፒኤስቪን እንግዲህ በተለይም ደግሞ በብዛት ፒኤስቪ የሚሳተፈው በዩሮፓ ኮንፈረንስ ሊግ ላይ በምንመለከታቸው እንደነዚህ አይነት ውድድሮች ላይ ስለሚካፈል በዛ መልክ የናፈቃቸው ሰዎች ካሉ አሰልጣኝ ሆኖ ጨዋታውን ሲያደርግ መመልከት ይቻላል። ይሄ አንደኛው ነገር ነው። የምትጨምረው ነገር አለ? ጠጋ ስትል ነው። ሌላ ከእንግሊዝ ፕሪሚየር ሊግ ጋር በተያዘ ቅድም ያነሳናቸው የተለያዩ መረጃዎች እንዳሉ
በተጨማሪ ግን በእንግሊዝ ፕሪሚየር ሊግ ላይ የተቀያሪ ተጫዋቾችን ጉዳይ በተመለከተ ብዙ የሚያነጋግሩ የሚያከራክሩ ጉዳዮች ይሰማሉ እና ከሌሎቹ በትልልቅ ደረጃ ላይ ካሉ ሊጎችም ደግሞ የተለየ ሁኔታ ውስጥ የሚገኘው የእንግሊዝ ፕሪሚየር ሊግ ነው። ለምን ከተባለ ሌሎቹ ሊጎች ተቀያሪ አምስት ተጫዋቾችን በአንድ ጨዋታ ላይ የመጠቀም ነገር ቀጥለውበታል። በእንግሊዝ ፕሪሚየር ሊግ ደግሞ ዛሬ ይሄ ነገር በቃ ቀጣይ ሆኖ ይተግበር የሚለው ውሳኔ ሊወሰን ይችላል ተብሎ የሚጠበቅበት ቀን ነው። እንግዲህ 20ዎቹ ክለቦች በእንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ተመሳሳይ የሆነ ሐሳብ ያንጸባርቃሉ ወይንም ይሄንን ይደግፋሉ ተብሎ ነው የሚጠበቀው። ከዚህ በፊት ምን እናስተውሰው ፔፕ ጋርዲዮላ ከዛ በተጨማሪም ደግሞ የርገን ክሎፕ ይሄኮ በፍጹም በቃ መተው የሌለበት ነገር ነው በጨዋታዎች ላይ 5-5 ተቀያሪ ተጫዋቾችን መጠቀም ይኖርብናል ብለው አስተያየት ሰጥተው እንደነበረ እናስታውሳለን። በግንቦት ወር 2020 ላይ ነው የተጀመረው ልክ የኮሮና ቫይረስ ያው በወቅቱ ብዙ ለውጦችን በኑሯችን ላይ እንድናደርግ አስገድዷል እና ይሄንንም ግን አሁን እየቀነሰ አይደል? አሁንማ እየቀነሰ ነው። አሁን ምንሽ ስርጭቱ ባይቀነስም እንኳን በቃ ከኮሮና ጋራ መኖር ነው ሚሻለው እና የሚያዋጣው የሚል አቋም በብዙ ሀገሮችም እየተያዘ ነው እኮ። እንደዛ ነው። ለምሳሌ ከነገ ጀምሮ ወደ ካናዳ የሚሄዱ ሰዎች በዚሁ አጋጣሚ መረጃ ልንገራቸው የኮቪድ ቴስት ማድረግ አይጠበቅባቸው። ዝም ብለው መሄድ ይችላሉ። መሄድ ይችላሉ። አሁን እስከ ትላንትና ዛሬ የሚሄዱ ዝም ብለው መግባት ይችላሉ። የካናዳ መንግስት እኮ ነው ያወጣው። እኮ ሳይመረመሩ ሄደው እዛም ሳይመረመሩ ቀበሏቸው በቃ። አዎ እኮ እሱን እኮ ነው ህግ መለሽ ከኤፕሪል 1 ጀምሮ ወደ ካናዳ በሚደረግ ጉዞ ላይ ማንም ሰው የኮቪድ ምርመራ አድርግ አይታለ ምርመራ ውጤት ምናምን እንደ ፕሮቶኮል ሲቀመጥ የነበረው ነገር ተነስተዋል ተብሏል። ከኤፕሪል 1 ጀምሮ ከነገ ነው የሚጀምረው። አሁን ዛሬ የሚሄድ ሰው ወይም ዛሬ ካናዳ የሚገባ ሰው ይሄን መለከተው ነገ ጀምሮ ከነገ በኋላ ግን ያለው የኮቪድ ቴስትህን አምጣ በቃ ችግር ነው። ችግሩ ጋር ግን አብረን መኖር እስተመቼ ተገዳድበን ሀገር ነው። አዎ አሜሪካን ሀገር ማስክ አለመጠቀም መብት የሆነ መጣ ፍሪሊ መንቀሳቀስ ትችያለሽ ተብሏል። ካናዳም ውስጥ ደግሞ የተለያዩ ግዛቶች ያንን እያሉ ነው ስለሽ የተለያዩ መስሪያ ቤቶች የተለያዩ ፐብሊክ ኤሪያዎች ላይ ማስክ ሳታደርጊ መንቀሳቀስ ትችያለሽ። ግን በስቴት ደረጃ በመንግስት ደረጃ ያ ነገር እስኪባል ደግሞ የተጠበቀ ነው። የመንግስት ሰራተኞች ያንን የማድረግ ግዴታ አለባቸው ማለት ነው። ካናዳ ውስጥ ያሉ የመንግስት ሰራተኞች ያንን ያደርጋሉ። ምክንያቱም ከማዕከላዊ መንግስት የሚጠበቅ ትእዛዝ አለ። በተናጠል የሚወሰዱ እርምጃዎች ግን ፐብሊክ ኤሪያ ላይ ማስክ ሳታደርጊ ማስክ ፍሪ ነው በቃ መንቀሳቀስ ምናምን እየተቻለ ነው ያለው። አሁን ምንድነው ከኮቪድ ጋራ የመኖር ልምድ የመኖር እውቀት እና ለዛ መልስ እየሰጡ መቀጠል ነው እንጂ የሚቻለው በህይወት ውስጥ የምናመጣቸው ገደቦች በሙሉ አንድም ህዝቡን በጣም አሰላችተውታል። ለምሳሌ በቀደምም ሃይሚ ስታነሳ ነበር በፈረንሳይም እንደዚህ ሆነው እነሱም እልል ብለዋል አረ በጣም ተደስተዋል እኮ። ግን ኢማኑኤል ማክሮን ምርጫ ስለመጣባቸው የህዝቡን መሰላቸት ከግምት ውስጥ አስገብተው እንዲህ ያሉትን ክልከላዎች እንዲህ ያሉትን ገደቦች በማንሳት ወይም መንግስታቸው እንዲያነሳ በማድረግ ወደ ህዝብ ፍቅር የመመለስ ነገር ወይም በህዝቡ ደስታ በመስጠት ምርጫው ላይ ተጽዕኖ እንዲያሳድርላቸው ነው ብላ መረጃ ስሰጠን ነበር። አሁን ያ ተጽዕኖ በጣም ከፍተኛ በነበረበት ጊዜ በእንግሊዝ ፕሪሚየር ሊግ የተጫዋቾች የቀያሪ ቁጥር 3 ነው። አሁን ደግሞ ይሄ የላላ መጥቶ ቀድም ያልኩሽ ገደቦቹ እየተነሱ ባሉበት ጊዜ ወደ 5 ካልተመለስን የሚል ውይይት ለኔ በጣም ትርጉም የለው። አዎ ግን አሁን ዋነኛው ምክንያታቸው በኮሮና ቫይረስ ምክንያት በወቅቱ በነበረው እንግዲህ ብዙ ተጫዋቾች በበሽታው ይያዙ ስለነበረ ከዛ በተጨማሪም ደግሞ ነጻም ከሆኑ በኋላ ተመልሰው መጥተው 90 ደቂቃ ለመጫወት ይቸገሩ ስለነበረና በቃ በተያያዥ ጉዳዮች ላይ 5 ተጫዋቾችን መቀየር ተፈቅዶ ነበር። ከዛ ግን በኋላ እንደገና የ2021 22 የውድድር አመት ሲጀመር ወደ 3 ተመልሷል። ግን አሁንም ቢሆን በኤፍኤ ካፕ ላይ 5 ነው። እኔ ግን 5 ቅያሬ ደጋፊ አይደለሁም እኮ አይደለም። ግን አሁን ኮሮና ቫይረስ ስላለ እኮ አይደለም። ግን በሆነ አጋጣሚ የሆነ ነገር ይተገበርና ከዛ በኋላ የበለጠ አዋጭ ነው ብለው ያምኑበታል። እሺ ግን እነሱ አዋጭ አይደለም ግን እነሱ የሚሉትን ነገር ነው አሁን እኔ እየተናገርኩ ያለሁት እና ይሄኛው የበለጠ ጥሩ ነው ብለው ያሰቡ ነው።
ብዙ አሰልጣኞች ናቸው በተለይም ደግሞ ተደጋጋሚ ውድድሮች ላይ የሚሳተፉ የእንግሊዝ ፕሪሚየር ሊግ ክለቦች ቀደም ምን እንደተናገርኩት ፔፕ ጋርዲዮላ በተጨማሪም ደግሞ የርገን ክሎፕ በከፍተኛ ደረጃ አምስት ተቀያሪ ተጫዋቾች የሚለው ነገር መተግበር አለበት የሚለውን ሐሳብ ነው ደግፈው እየተንቀሳቀሱ የሚገኘው በሌሎች ሀገራት ሊጎች ላይ ተግባራዊ ይደረጋል ማለሎች ሀገራት ሊጎች ላይ ልክ ተጀመረ በዛ ጊዜ እሺ የሆነተ ነው ማለት ለምን በእኛ እሺ ለምን መሰለሽ ታምሪ አንደኛው አንፌር ኮምፒቲሽን ነው የሚሆነው እሺ ሊቨርፑል የሚጠይቁት ነው ያቸው እስኪ ሊቨርፑል ነው የሚጠይቀው ነው ጋርዲዮላ እና ማንቸስተር ሲቲ ናቸው ለምን ብቲ የተጫዋቾች ስብስብ ጥራታቸው ብዛታቸው በጣም ብዙ ነው አምስት ተጫዋቾችን ማስገባት ማለት ኦልሞስ ሃፍ ኦፍ ቲም ኮኖ እንደገና ቀይረሽ ምትጠቀሚ የቡድኑን የመጀመሪያ ተሰላፊዎችሽን አውትፊልድ ፕሌየሮቹን ብትወስጂ 10 ተጫዋች አንድ በረኛ አይደል እግር ኳስ አምስቱን ቀይረሽ ማስወጣት ትችያለሽ ማለት 50% of the outfield players መጠቀም ትችያለሽ ማለት ነው 50% የሚሆኑትን የሜዳ ላይ ተጫዋቾችሽን ትቀይራለሽ በማንቸስተር ሲቲ አቅም በሊቨርፑል አቅም በጣም ትልቅ ነገር ነው በጣም ትልልቅ ተጫዋቾች ነው ምክንያቱም ሊቨርፑል ለምሳሌ ሉዊስ ዲያዝን ተቀያሪ ወንበር ላይ ሊያስቀምጥ ይችላል ፊርሚኒዮን ተቀያሪ ወንበር ላይ ሊያስቀምጥ ይችላል ዲዮጎ ጆታን ተቀያሪ ወንበር ላይ ሊያስቀምጥ ይችላል ብለሽ ዝም ብለሽ ስትማ አንዳንዴ እንዲህ ብለን አስተያየተና እናቀም እንዴ ከገቡት በላይ የተቀያሪ ወንበር ላይ ተቀመጡትን አይታል እንዴት እንደሚያስፈሩ እምትይበት እኮ ጊዜ አለ እነዛን አምስቱን አንዴ ያስገብተሽ መሞጀር ትቻለሽ ከተባለ በታደሰ 50% አቅም እንደገና ቀር የሆነ የጨዋታ ክፍለ ጊዜ ተመሪዋለሽ ማለት ነው ይሄንን ሐሳብ ለአስቶን ቪላ ይሰራል ወይ ይሄ ሐሳብ በእንግሊዝ ፕሪሚየር ሊግ እየተንገታገተ ለሚገኘው ለኖርዊች ሲቲ ይሰራል ወይ ለብዙዎቹ የፕሪሚየር ሊግ ክለቦች የሚሰራ አይደለም በፈረንሳይም ለፒኤስጂ እና ለተወሰኑት ክለቦች ሊሰራ ይችል ይሆናል ለስፔን ፕሪሚየር ሊግም ለነባርሴሎና ለነሪያል ማድሪድ ለአትሌቲኮ ማድሪድ ሊሰራ ይችል ይሆናል 20ዎቹን ክለቦች ተመጣጣኝ በሆነ እና ፌር በሆነ የኮምፒቲሽን ግራውንድ ላወዳድራቸው የምትይ ከሆነ አምስት የሚለውን ሐሳብ መተው አለብሽ እነሱ ለራሳቸው ምቾት ነው እኔ ማንንም ለራሱን ጥቅም ማክሲማይዝ ለማድረግ የራሱን ጥቅም ለማሳደግ የሚሰራን ሰው ጎበዝ ነው እንጂ ምለው ባለጌ አይደለም የነሱ ጉብዝና ሊሆን ይችላል ግን አሁን 20ውም የእንግሊዝ ፕሪሚየር ሊግ አሰልጣኞች ይደግፉታል እየተባለ ነው አሁን የርገን ክሎፕ ናቸው እኔ ሲጀመር የሚደግፉት አይመስለኝም እንደዛ የሚል መረጃ ይቻለው እኔ ግን የሚደግፉት አይመስለኝም ከደገፉትም በጣም ቄልነት ነው ወይም ደግሞ በራሳቸው ሞታቸውን ያፋጣሉ ግን ደግሞ ሌላ አብሮ መታየት ያለበት ነገር ከዚህ በፊት እንደውም ከተወሰኑ ቀናት በፊት አንድ ሪፖርት ወጥቶ ነበር የተጫዋቾች ጉዳት ከመቼውም ጊዜ በላይ በጣም በከፍተኛ ደረጃ እየባሰ ነው እየጨመረ ነው አንድ ከፈረንጆች ደስ የሚለኝ ነገር ልንገርሽ የሚሉት ይሄንን እኔ ነኝ አጥቼ ያያስኩት እናሳለን አሁን ሊኖር ይችላል ግን የእንግሊዝ ፕሪሚየር ሊግ ላይ የሚሆኑ የሌሎች የአውሮፓ ሀገራት ሊጎች ላይ የሚሰጡ ተደጋጋሚ አስተያየቶች መካከል አንዱ በጣም የምወደው አስተያየታቸው እንደሆነ ታውቃለሽ በድግግሞሽ ለረጅም ጊዜ እግር ኳሱን የተከታተለ እንደቆየ ሰው የሰማሁት በፕሪሚየር ሊግ መወዳደር ማለት በዚህ ፈተና ውስጥ ማለፍ ነው የተጫዋች ጉዳት ያጋጥምሻል የተጫዋች ጉዳት የሚፈጥረውን ተጽዕኖ ተቋቁመሽ መወዳደር ማለት ነው የፕሪሚየር ሊግ ክለብ ነኝ ካልሽ ወይም በፕሪሚየር ሊግ ነው መወዳደረው ካልሽ በጣም ሶፍት የሆነ ነገር አይገጥመሽም ገጥሞሽም አያውቅም ውድድሩ ፈታኝ ነው ውድድሩ ጠንካራ ነው ውድድሩ በጣም ብዙ አስቸጋሪ ነገሮችን የሚታለፍበት ነው ካልሽ እነዚህን ውጣ ውረዶቹን እነዚህን አቀበቱን በሙሉ ወደ ሜዳማነት እየቀየርሽ ከሆነ ትክክል አይደለም በፍጹም ትክክል አይደለም ወይም ኳሊቲውን እየቀነስሽ ነው መተመጪው ማለት ነው በእንግሊዝ ፕሪሚየር ሊግ የሚወዳደር አንድ ክለብ የተጫዋቾች ጉዳት ኤክሰፕሽናል የሆነ ነገር ከሆነ የሚስተናገድበት ነገር አለ ግን የተጫዋቾች ጉዳት ቢያጋጥምሽም በያሉሽ ሌሎች አማራጭ ተጫዋቾች ኮምፒታንት ሆነሽ ወይም ተፎካካሪ ሆነሽ ስለመዝለቅ ተሰራያታለሽ እንጂ አምስት ይሁንልኝ ሰባት ይሁንልኝ የሚባል ነገር የለም በትልልቆቹ እና ምንም ሳይታክቱ ተጫዋቾችን ማስፈረም በሚችሉ ክለቦችና ያቅም ገደብ ያቅም ውስንነት አላቸው የተጫዋቾቻቸው ስብስብም እንደ ትልልቆቹ ክለቦች ጠንካራ አይደለም በሚባሉት ክለቦች መካከል ያለውን ልዩነት የበለጠ መለጠጥ የበለጠ ማስፋት ነው የሚሆነው እንዴት ብለሽ ነው ከዚህ በኋላ ሊቨርፑልን የምትፎካከሪው የበፊቱ ለተወሰነ አንድ አመት ምናምን ችግር የለውም ቢቀበሉት ኖሮ የኮቪዱ ተጽዕኖ ምክንያቱም ተጫዋቾቹ አገገሙ እንደተባሉ እንደገና ወደ ሜዳ ለመግባት ስለሚቸገሩ አሁን ግን
ተጽኖን እየቀነሱ ከተጽኖ ጋር መኖር ይቻላል በሚባልበት ጊዜ ወደ አምስት እንመለስ እንደውም አምስት ነው አሪፍ ኮቪድም ቢጠፋ ጋርዲዮላና የርገን ክሎፕ ስላሉ አንንቻኔ ያቺኛ መረጃ ግን ከየት እንዳይሻት ባክ ደስ ይለኛል እቺ 20ዎቹ ከተስማሙ ብዙዎቹ ይደግፉታል ተብሎ ነው የሚጠበቀው ነው የሚለው ይደግፉታል ተብሎ ይጠበቃል ይላል እሺ ግን ለማንኛውም ገና ላንቺ የሚሰጥሽ ስሜት እንደነ የነሱን ታዩ ነው ሲቲ ማን ማን ይጣቀ ሁሉም ለሁሉም እኩል ተቀማለው አይ ሱማ እንዳሉ ተጫዋቾች ነው የሚወሰነው እንዳሉ ስብስብ ነው የሚወሰነው እንዳልከው እኮ ነው ማንን አስወጥቶ ማንን ያስገባል የሚለው ላይ በጣም ከፍ ያለ ክርክር ሊኖር ይችላል ግን ለሁሉም ደግሞ የተሰጠ ድል ነው ማለት ለሁሉም የተሰጠ ድል እኮ ሁሉም በተመሳሳይ ኢኮኖሚያዊ አቅም ላይ አይደለም የሚገኙት ለሁሉም እኩል የተሰጠ አቅም ነው ለታች አሁን እነሱ ይሄንን ነገር ከግምት ውስጥ ከተው አንድስማማም የሚል ሐሳብ ሊያቀርቡ ይችላሉ እኮነሱ ያቀርባሉ ብዬ ነው የምጠብቀው አሁን እስኪ ወሰን ግን እኔ ያቀርቡን ብዬ ማስበበት የራስ የምክንያት ማለት በጣም ነገሩ ተጋግሎ በነበረበት ጊዜ እኮ ግን ይቃወሙ ነበር አሁን ምን አግኝተው ነው የሚለሳለሱት ይመስለኛል አሁን በጣም ያልጸደቀው እኮ በእንግሊዝ ፕሪሚየር ሊግ እኮ የፕሪሚየር ሊጉ ክለቦች ስለተቃወሙ እኮ እኮ አው ግን አሁን በጣም በአብዛኛው በእንግሊዝ ፕሪሚየር ሊግ ላይ ብዙ የተጫዋቾች ጉዳት እየተስተናገደ ነው የሚገኘው አንደኛውም ደግሞ ይሄ ከድካም ጋራ በተያዘ የሚመጣ ጉዳት ነው ተብሎ እየተገለጸ ነው እንዶም እኔ ባየሁት ሪፖርት ላይ በአጠቃላይ በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን ግን በሁሉም በጣሊያንም በጀርመንም በስፔንም ባሉ ሊጎች ላይ በተጫዋቾች ጉዳት ምክንያት የተነሳ ወደ 280 ሚሊየን ፓውንድ ኪሳራ ደርሷል ይሄ ማለት በየጊዜው የሚመጡት ሪፖርቶች ምን ያክል ከጉዳት ጋር በተያዘ ከፍ ያሉ እንደሆነና እንደዚሁም ደግሞ በ60 በመቶ የተጫዋቾች ጉዳት ከሌላው ጊዜ በበለጠ መንገድ ከፍ ብሏል የሚሉ መረጃዎችም እየወጡ ነበር አንደኛው ቀድም የተነጋገርንበት የኮቪድ ምክንያት ነው ሁለተኛ ደግሞ ተጫዋቾች በተደጋጋሚ ጊዜ ያለ እረፍት ጨዋታ ላይ እየተሳተፉ ስለሚገኙ የሚመጣ ድካም ነው ስለዚህ እነዚህ ነገሮች ደግሞ ለመቀነስ ቢያንስ ተቀያሪ ተጫዋቾች ላይ ያለው ነገር መስተካከል አለበት የሚል ሐሳብ እየወጣ ነው የሚገኘው ግን አሁን እስኪ እንደዚህም ብሎ ማለት ለከ ነው በቃሽ እኔ አልስማማ ማለት በአቋሚ እንደጸናው ነው ለከ ነው የሚል የሚያሳምንም ነገር የለም አሁን እሺ አሁን ለምሳሌ ለሁሉም የተሰጠ ድል ነው ወይ ሁሉም እኩል አቅም ላይ አይደለም የሚገኙት ለዛ ነው በሲቲና በአርሰናል መካከል የሚታይ ልዩነት ያለ ለዛ ነው በማንቸስተር ሲቲና በኖርዊች ሲቲ በማንቸስተር ሲቲና በኤቨርተን መካከል የሚታየው ልዩነት የሚታየው ምንም ጥያቄ ያለው አይመስለኝም ይሄ ነገር አምስት ተቀያሪ ተጫዋቾችን የመጠቀም ድል በሶስት የመለወጥ አጋጣሚ ለተጠቀሚበት ከተፈቀደ ለአርሰናል እና ለማንቸስተር ሲቲ ለአርሰናል እና ለሊቨርፑል እኩል ጸጋን ይዞ ነው የሚመጣ? አይ ሱማ ቀደም እንዳልነው እኮ ነው እኩል ጸጋን ይዞ አይመጣም ይዞ የማይመጣው ዋንደኛው ምክንያቱ ያሏቸው ተጫዋቾች የተለያዩ ስለሆነ ነው እንደውም አንዳንዴ 50 በመቶ ቡድንሽን መቀየር በጨዋታው ሚዛን ላይ እኮ በጣም ትልቅ ለውጥ ነው የሚያመጣው አዎ 50 በመቶ እኮ ነው የምትቀይራቸው ግን እንደዚህ አይነት አሁን በርግጥ ብዙ ሰዓት የለንም ማለት ወደ አካፋይ መልእክት እንሄዳለን እንጂ አምስት ቀያሪ በተፈቀደበት ጊዜ የጨዋታውን ሚዛን በዚህ ልክ የቀየሩ ጨዋታዎችን አይተናል አዎ እሺ አሉ ምንም ጥያቄ የለውም እኔ በፊት በቃ እነዚህ ከቢግ 6ዎቹ ወይም ትልልቅ 6 ከመንላቸው የፕሪሚየር ሊግ ክለቦች በታች ያሉ አሰልጣኞች የክለብ ተወካዮች የእግር ኳስ ንታኔ ባለሙያዎች እኛም ራሳችን ስንል የነበረውን አሁንም መደግፈው የጨዋታውን ሚዛን ሙሉ በሙሉ ይቀይረዋል ያን ፍታዊነት የሌለው ውድድር ይሆናል በንዴት በቃ በአጠቃላይ እንግዲህ መጨረሻ ላይ እንደነሳው የሀገራት የእግር ኳስ ደረጃ ከተወሰኑ ደቂቃዎች በፊት ከ5 ደቂቃ ከ6 ደቂቃ በፊት ግልጽ ተደርጓል የፊፋ የሀገራት ቀደም ይወጣል ያለው ማለት ይፋ ተደርጓል እና ለውጥ ስላለ ነው በጣም የገረመኝ አንደኛ ብራዚል ሆናለች አሁን በጣም በእውነት ይገባታል እንዴ እኔ ቤልጅየም በጣም ግራ ነበር የገባኝ ነው በጣም ትክክለ አይደለም በጣም እንዴ በተደጋጋሚ እንግዲህ አሁን
ደረጃ አሁን ነው አንድ 5 6 ደቂቃ እና ብራዚል አንደኛ ሆናለች ቢያንስ እስከ 10ኛ ደረጃው ለአድማጮቻችን ለመንገር አሁንም ግን ቤልጅየም ሁለተኛ ነች ከዛ በተጨማሪ ፈረንሳይ 3ኛ አርጀንቲና 4ኛ እንግሊዝ 5ኛ ጣሊያን 6ኛ ስፔን 7ኛ ፖርቹጋል 8ኛ ሜክሲኮ 9ኛ እና ሆላንድ ደግሞ 10ኛ ሆነዋል ስለዚህ ትንሽ ለውጥ ያለ ነገር አለ ባሁኑ በተለይ የቤልጅየም ጉዳይ ብዙ ሲያነጋግር ነበር ሁላችንም እንደምናስተውሰው በየጊዜው የፊፋ የሀገራት የእግር ኳስ ደረጃ በሚለቀቅበት ጊዜ ቤልጅየም ነበር አሁን ብራዚል የአንደኛነቱን ደረጃ መያዟ ግልጽ ተደርጓል ይህም ደግሞ ብዙ ሰዎች አስተያየት እየሰጡበት እየተመለከተን ቆይተናል ይሄ ከተወሰኑ ደቂቃዎች በፊት የፊፋ የተደረገ መረጃ ነው ከዛ ግን የፊፋን ጉዳይ ካነሳን ፊፋ አሁንም ቢሆን በሴኔጋልና በግብጽ እንግዲህ ዓለም ዋንጫ ማጣሪያ ጨዋታዎች ላይ የተከሰቱትን ነገሮች አድማጮቻችን ያስተውሳሉ ብዬ ገምታለሁ በተለይ የፍጹም ቅጣት ምት ተጫዋቾች በሚመቱበት ጊዜ ይሄ ጨረር ተጫዋቾቹ ላይ እንዲያርፍ ያደረጉ ነበር ደጋፊዎቹ ብዙ ፎቶግራፎችንም ቪዲዮንም አይተናል አረንጓዴ ነገር ፊታቸው ላይ መሐመድ ሳላህም ላይ ሌሎች ተጫዋቾችም ላይ እንደዛ ያደረጉ ሲረብሹአቸው ነበር በጣም የጠላሁት ነገር ነው በጣም እና አሁን ከዛ ጋራ በተያዘ እና በተጨማሪም ደግሞ ብዙ የዘረኝነት ስድቦች ግብጾች ላይ ሲሰማ ነበር እነዚህን ጉዳዮች በሙሉ እንግዲህ ተጨማሪ ምርመራ አደርጋለሁ ብሎ ግልጽ ያደረገበትንም መረጃ سنመለከት ነበር ስለዚህ ተጨማሪ ማብራሪያዎችና እንደዚሁም ደግሞ ማጣራቶች ይደረጋሉ ባለፈው የእንግሊዝ ብሔራዊ ቡድን ደጋፊዎች በአውሮፓ ዋንጫ ላይ ተመሳሳይ የሆነ ነገር አድርገው ቅጣት ተጥሎ እንደነበረ እናስታውሳለን አሁንም ያ ቅጣት ተመልሶ መጥቶ ተግባራዊ ይደረጋል የሚሉ መረጃዎች አሉ ሌላው የጋናና የናይጄሪያ ጨዋታ ከተጠናቀቀ በኋላ የነበሩት ግርግሮች በጣም የሚያሳፍር ነገር ነበር እሱ እና በየፊፋ ደግሞ የሜዲካል ዶክተር እንደዚሁ ህይወት ማለፍን ተከትሎ በዚህም ላይ ከጨዋታው ጋር በተያዘ ብዙ ነገር አታያይዙት ብሏል ዛምቢያዊ ዶክተር ናቸው ህይወታቸው ያለፈው ከልብ ጋር በተያዘ ነው የሚሉ መረጃዎች አሉ ግን አሁንም ድረስ ብዙ መነጋገር ያረሰ ጉዳይ ፈጥረዋል እነዚህ መልካም አብራችሁ ስለነበራችሁ አድማጮቻችን እጅግ በጣም አድርገን እና